ቀጥሎ የሚጠብቀንም ስራ ሁለት ይመስለኛል እኔ ማጠቃለው በዚህ ነው። አንዱ እነዚህ ሰዎችና እነዚህ ሰዎች የመሰሉ ሰዎች እንዳይደግሙ ማድረግ ነው። ከነሱ የመጨረሻ ነው እንዲሆን እዚህ በኋላ እነሱ የመሰለ ሰው እንዳይፈጠር መደረግ አለበት። በምንም መልኩ እንደምታውቁት ሰይጣን ከወደቀ በኋላ ሰይጣን የሚመስል ሌላ አልተፈጠረም። ከሰይጣን የመጨረሻው ነው ነገር እነሱ የመጨረሻው ነው መከራ ነው። ይሄን ይደግም የሚችል እንዲህ አይነት አረም ሊያፈራ የሚችል ምንም አይነት መሬት መፈጠር የለበትም እዚህ ቻለ። ስለዚህ ሁሉ ጊዜ ቢሆን ለልጆቻችን ከዚህ በኋላ የክፉ ነገር ምሳሌ የማስፈራሪያ ማድረግ ያለብን እነሱ ልጆቻችንን እንዲህ ካደረግ ጭራቅ ይበላሃል ብለን ነበር እናስተምራለን። አሁን የጭራቅ ዘመን ማለፍ እነሱ ይበሉሃል ብለን ነው መናገሪያ ማስፈራሪያ ነው መሆን ያለባቸው። ሰው እንዳይደግመው እንደነሱ አይነት ሰው ዳግም እንዳይፈጠር ዝቻለ እንዳይታሰብ ከመዋቅራዊ ቦታቸው ብቻ አይደለም ማስወገድ ያለብን ከሰው ህሊና ከሰው ልቦና ውስጥ ከታሪክ መዝገብ ውስጥ ነው ተፈቅዶ መጥፋት ያለባቸው። ምናልባት ስለነሱ የሚያጠራ ሰው ወደፊት መሬት ቆፍሮ ያገኝ እንጂ ምንም አይነት ነገር እንዳያገኝ ነው ማለት ነው። ይሄ ካደረገ ነው ይሄን ወደ በረከት መቀየር የሚችል። ሁለተኛው ትልቁ ነገር ይሄንን አንድነታችንን ይሄንን ነፃነታችንን ይሄንን መደጋገፋችንን ይዘን ኢንዱስትሪዎችን ለመገንባት ተጠቅመንበት እንደሆነ ኢንቨስተሮችን ለመሳብ ተጠቅመንበት እንደሆነ ከውጭ ሀገር አንድ ፈረንጅ ኢንቨስተር ሆኖ አንድ ክልል ሲሄድ ብዙ ክብካቤ ይደረግለታል። የውጭ ኢንቨስተር ተው ከአንድ ክልል ወደ ሌላ ክልል አንድ ኢንቨስተር ሲሄድ ከሱ በላይ ነው ክብካቤ ይደረግለት የሚገባው። ያ ፈረንጅ ገንዘብ ብቻ ነው ይዞ የሚመጣው። ከሌላ ክልል የሚመጣ ኢንቨስተር ግን ገንዘብም ያመጣል ወንድምነትም ያመጣል ሁለቱም ነው ይዞ ስለዚህ ከፈረንጅ በላይ ክብካቤ ሊኖረው የሚገባው ከጋምቤላ መጥቶ ባህር ዳር የሚያለማ ከአሶሳ መጥቶ ባህር ዳር የሚያለማ ከአፋር መጥቶ የሚያለማ ከጅማ መጥቶ የሚያለማ ሰው ሲመጣ ሁለት ነገር ነው ይዞ ይመጣል። ገንዘብም ያመጣል ወዳጅነትንም ጨምሮ ይዞ ይመጣል። ስለዚህ የበለጠ ይሄንን አንድነት ነገ ለምንፈልገው ብልጽግና ነገ ለምንፈልጋት ኢትዮጵያ ከተጠቀምንበት እውነትም ይሄ የመጨረሻችን ሆኖ ያልፋል። የመጨረሻችን ከዚህ በኋላ የማይደገም ድህነቱም የማይደገም ጦርነቱም የማይደገም ስቃዩም የማይደገም መፈናቀሉም የማይደገም ይሄንን ያመጡትንም ሰዎች የማይደገሙ ካደረግነው እውነት ይሄ የዘመን መክፈያ ሆኖ ይቀራል። ገሌ መቼ ነው የተወለደው ሲባል ከጦርነቱ በፊት ነው ወይስ ከዚህ ለምን በኋላ ነው የሚባል እንደምታውቁ ነው። አሁን አዲስ አበባ ከተማ ውስጥ ገሌ እኮ ጥሩ ሰው ነው ሲባል ጥሩ ሰው ከጦርነቱ በፊት ነው ከጦርነቱ በኋላ ነው ይሰማል። ብዙ ሰዎች ከዛ በፊት ጥሩ የሆኑ ተቀየሩ ስለ ተገኙ መቼ ነው ጥሩነታቸው በፊት ነው በኋላ ነው? ይህን ትውልድ ታሪኩን በዚህ መልኩ የሚጽፍበት ዘመን ካደረግነው ከዚህ ዘመን በብዙ እናተርፍበታለን። አመሰግናለሁ።